ሰላም በያላችሁበት ሰላማችሁ ይብዛ። ይህ ትራዲሽናል ሜዲሲን ኮርስ ነው። LO-01 ቤዚክ ናውሌጅ ኦፍ ኦርጋኒክ ኬሚስትሪ። ስለዚህ LO-01 ለርኒንግ አውትካም 1 ስለ ቤዚክ የሆነ ናውሌጅ ኦፍ ኦርጋኒክ ኬሚስትሪ እናያለን ማለት ነው። ኢንትሮዳክሽን ቱ ኦርጋኒክ ኬሚስትሪ። ኦርጋኒክ ኬሚስትሪ ኢዝ ዘ ኤሪያ ኦፍ ኬሚስትሪ ዛት ኢንቮልቭ ዘ ስተዲ ኦፍ ካርበን ኤንድ ኢትስ ኮምፓውንድስ። ኦርጋኒክ ኬሚስትሪ የምንለው አንዱ የኬሚስትሪ ዘርፍ ሆኖ የሚያጠናው ስለምንድን ነው? ስለ ካርበን እና ስለ ካርበን ኮምፓውንዶች ነው ማለት ነው። ካርበን ኢዝ ናውን ቱ ፎርም ሲሚንግሊ አንሊሚትድ ነምበር ኦፍ ኮምፓውንድስ። ካርበን በውስጡ ያላቸው ኮምፓውንዶች በጣም ብዙ ናቸው። በአሁኑ ሰዓት ማለት ነው በጣም ብዙዎች ኮምፓውንዶች በውስጣቸው ካርበን ያላቸው ናቸው ማለት ነው። ሌላው ዘ ዩዝ ኦፍ ኦርጋኒክ ኮምፓውንድስ ኢምፓክት አወር ላይፍስ ዴይሊ ኢን ሜዲሲን አግሪካልቸር ኤንድ ጄኔራል ላይፍስ። ኖርማሊ ኦርጋኒክ ኮምፓውንድን በእያንዳንዱ ህይወታችን የምንጠቀማቸው ነው። በመድኃኒት እኛን እንግዲህ የሚመለከተን ስለ መድኃኒት ነው። ስለዚህ በመድኃኒት በግብርና በአጠቃላይ ህይወት እኛ ራሱ የተሰራ ነው ከኦርጋኒክ ኮምፓውንድ ነው። ስለዚህ የእኛን መኖር ኢምፓክት ይኖረናል በእያንዳንዱ እንቅስቃሴያችን ማለት ነው። ኦርጋኒክ ኬሚስትሪ ዘ ስተዲ ኦፍ ካርበን ኮንቴኒንግ ኮምፓውንድስ ኤንድ ዘ ስተዲ ኦፍ ኬሚስትሪ ኦፍ ላይፍ። ኦርጋኒክ ኬሚስትሪ ስለምን ያጠናል? ኖርማሊ ስለ ካርበን ኮንቴኒንግ ኮምፓውንድ በውስጡ ካርበን የያዘን ኮምፓውንድ በአጠቃላይ ያጠናል ማለት ነው። ሌላው ኬሚስትሪ ኦፍ ላይፍ ስለ እኛ አፈጣጠር፣ ስለ እኛ በውስጣችን ምን አለ የሚለው ከዲኤንኤ አርኤንኤ ስለሱ ኖርማሊ ኦርጋኒክ ኬሚስትሪ የሚያጠና ነው። ኦርጋኒክ ኬሚስትሪ ውድ ቢ ቱ ኮንሲደር ኢት ዘ ስተዲ ኦፍ ሞለኪውልስ ኮንቴኒንግ ካርበንስ ሃይድሮጅን ቦንድ ኤንድ ዜር ሪአክሽንስ። ኖርማሊ ስለምንም ኮንሲደር ያደርጋል፣ ስለምንም ያጠናል፣ ስለ ሞለኪውልስ ኮንቴኒንግ ካርበን ኤንድ ሃይድሮጅንስ። ካርበን እና ሃይድሮጅን ኮንቴን የሆኑ ሞለኪውሎችን እና የእነሱንም ሪአክሽኖችን የሚያጠና ሳይንስ ነው ኖርማሊ ኦርጋኒክ ኬሚስትሪ። ክላሲፊኬሽን ኦፍ ኦርጋኒክ ኮምፓውንድስ። ኦርጋኒክ ኮምፓውንድስ አር ኦፍን ክላሲፋይድ አኮርዲንግ ቱ ዘ ታይፕስ ኦፍ ፋንክሽናል ግሩፕስ ፕሬዘንት። ኦርጋኒክ ኮምፓውንድ የሚያጠናው ምንድን ነው? ቤዝድ ኦን ዜር ፋንክሽናል ግሩፕ፣ በፋንክሽናል ግሩፕ ቤዝድ ሆኖ ነው ኖርማሊ ክላሲፋይድ የሚሆነው። ወይም ኦርጋኒክ ኮምፓውንዶች ቤዝድ ኦን ዜር ፋንክሽናል ግሩፕ ካን ቢ ክላሲፋይድ ኢን ኤ ነምበር ኦፍ ዋይስ አልኬን፣ አልካይን፣ አሮማቲክ፣ ፌኖል፣ አልደሃይድ፣ አናይድራይድ፣ ናይትራይል፣ አልኬንስ፣ አልካይል ሃላይድ፣ አልኮል፣ ኢተር፣ ኪቶን፣ ኢስተር፣ አማይድ እያለን ኖርማሊ ክላሲፋይ እናደርጋቸዋለን ቤዝድ ኦን ዜር ፋንክሽናል ግሩፕስ ማለት ነው። ዘ ኦን-ሳይት ሪኮግኒሽን ኦፍ ፋንክሽናል ግሩፕስ ሪኩዌርድ ፎር አን አዲኩዌት ስተዲ ኦፍ ኦርጋኒክ ኬሚስትሪ። ፋንክሽናል ግሩፕን ሪኮግናይዝ ማድረግ ኖርማሊ ኦርጋኒክ ኬሚስትሪን ለማጥናት አስፈላጊ ነው። ስለዚህ ኦርጋኒክ ኬሚስትሪን ለማጥናት መጀመሪያ ፋንክሽናል ግሩፕን ሪኮግናይዝ ወይም ማወቅ ወይም መገንዘብ ይኖርብናል ማለት ነው። ስለዚህ ቅድም ያልናቸው እነዚህ ኦርጋኒክ ኮምፓውንድ ናቸው። ዘስ ኦርጋኒክ ኮምፓውንድ ሳር ኖርማሊ have their own characters based on their functional groups. based on their functional group የራሳቸው የሆነ ካራክተር አላቸው። አልኬን እዚህ CH3 CH4 አለ፣ ሲንግል ቦንድ ነው። አልኬን ANE ከሆነ ሲንግል ቦንድ ነው። አልኪን ANE ከሆነ ደግሞ ዳብል ቦንድ አለው። እዚህ አልኪን ከሆነ ደግሞ አልካይል YNE ከሆነ ደግሞ ትሪፕል ቦንድ አለው። ኖርማሊ አልካይል ሃላይድ የምንለው ደግሞ ኖርማሊ ሃሎጂን እንትን ያላቸው ማለት ነው። ስለዚህ ይሄ ካርበን ኮምፓውንድ ነው። ስለዚህ አሮማቲክ ደግሞ ቤንዚን ሪንግ ያለው፣ ፌኖልስ ደግሞ ቤንዚን ሪንግ ሆኖ ኖርማሊ OH ያለው። ስለዚህ ሌሎችም ልክ እንደዚሁ ኖርማሊ ኦርጋኒክ ኮምፓውንዶች ናቸው ማለት ነው። ስለዚህ በእነዚህ ክላሲፋይ እናደርጋቸዋለን። ሁሉንም ስናያቸው የራሳቸውን ፋንክሽናል ግሩፕ አላቸው ማለት ነው። ሌላው ኦርጋኒክ ፋንክሽናል ግሩፕስ ኦል ኦርጋኒክ ኮምፓውንድስ አር ግሩፕድ ኢንቱ ክላስስ ቤዝድ ኦን ዘ ካራክተር ፊቸር ኢዝ ኮልድ ፋንክሽናል ግሩፕስ። ቅድም እንዳልነው
ኦርጋኒክ ኮምፓውንዶች ክላሲፋይድ ይደረጋሉ። ቤዝድ ኦን ዋት ዜር ፋንክሽናል ግሩፕስ በፋንክሽናል ግሩፓቸው ክላሲፋይ እናደርጋቸዋለን። ፋንክሽናል ግሩፕ ኢዝ አን አተም ኦር ኤ ግሩፕ ኦፍ አተም ዊዝን ኤ ሞለኪውል ዛት ሰርቭ አዝ ኤ ታይፕ ኦፍ ኬሚካል ሪአክቲቪቲ። ፋንክሽናል ግሩፕ የምንለው አተም ሊሆን ይችላል ወይም ግሩፕ ኦፍ አተም ሊሆን ይችላል። ስለዚህ በሞለኪውል ውስጥ እንደምን የምንጠቀመው ሪያክት ለማድረግ እንደ ሳይት የምንጠቀም ያ ሪያክሽን ኬሚካል ሪያክሽን ፎርም የሚያደርግልን አተም ወይም ግሩፕ ኦፍ አተም ፋንክሽናል ግሩፕ እንለዋለን። ሌላው ካርበንስ ኮምፓውንድ ዊዝ አዘር አተምስ ሰች አስ ሃይድሮጅን፣ ናይትሮጅን፣ ኦክሲጅን፣ ሰልፈር ኤንድ ሃሎጅንስ ቱ ፎርም ፋንክሽናል ግሩፕ። ስለዚህ ካርበን ከነዚህ ኮምፓውንዶች ኮምባይንድ ሲሆን ምን ፎርም ያደርጋሉ? ፋንክሽናል ግሩፕስ። ከሃይድሮጅን ፎርም ሲያደርግ አልኬንን ፎርም ያደርጋል። ሃሎጅን ፎርም የሚያደርገውን አልካላይን። ስለዚህ ከነዚህ ሁሉ ባይንድ ሲያደርግ የራሱ የሆነ ፋንክሽናል ግሩፕ ፎርም ያደርጋል። ሪአክሽን ኢዝ ዘ ፕሮሰስ ባይ ዊች ዋን ኮምፓውንድ ኢዝ ትራንስፎርምድ ኢንቱ ኤ ኒው ኮምፓውንድ። ሪአክሽን ማለት ፕሮሰስ ነው። አንድ ኮምፓውንድ ከሌላ አንድ አተም ወይም ሰብስታንስ ከሌላ ሰብስታንስ ጋር ኮምባይንድ ሆኖ ሌላ አዲስ ሰብስታንስ ወይም አዲስ ኮምፓውንድ ፎርም ሲያደርግ ሪአክሽን እንለዋለን። ስለዚህ ወይም አንድ ኮምፓውንድ ከሌላ ኮምፓውንድ ጋር ኮምባይንድ በሚሆንበት ሰዓት የአንዱን አተም ወደ ሌላ አተም ትራንስፈር አድርጎ አዲስ አተም ፎርም የሚያደርግ ከሆነ ሪአክሽን እንለዋለን። ፋንክሽናል ግሩፕስ አር dictates the physical, chemical, and other properties of organic molecules, including various drug molecules. Functional group ምን ያደርጋል? that influence the physical, chemical, and other properties of organic molecules change ያደርጋል። ፊዚካል ካራክተራቸውን፣ ኬሚካል ፕሮፐርቲያቸውን። ስለዚህ እነሱን ምን ያደርጋል? ቼንጅ ያደርጋል ወይም አፌክት ያደርጋል ማለት ነው። ወይም አዲስ ኮምፓውንድ ፎርም እንዲሆን ያደርጋል። ስለዚህ ለምሳሌ ድረግ ሞለኪውሎች አንድን ድረግ ይዘቱ የሚለየው ካራክተሩ የሚወሰነው በያዘው ፋንክሽናል ግሩፕ ነው ማለት ነው። ስለዚህ ይሄ ነው። ሌላው ኢምፖርታንስ ኦፍ ኦርጋኒክ ኮምፓውንድ። ስለ ኦርጋኒክ ኮምፓውንድ አወራ። ኢምፖርታንሱ ምንድን ነው? ስለዚህ ቅድም ኦርጋኒክ ኬሚስትሪ ዘ ስተዲ ኦፍ ኬሚስትሪ ኦፍ ላይፍ ብለናል። ስለዚህ ላይፍ ማንኛውም ሰው ዲኤንኤ አለው። ስለዚህ ኢን ላይፍ የሚለው እሱ ነው። ሌላው ደግሞ የምንጠቀማቸው ምግቦች በአጠቃላይ ደማችንም፣ መስላችንም፣ ምስኪናችንም፣ ኢንዛይማችንም የምንጠቀመው ማንኛውም ተፈጥሯዊ ነገር ልብሳችንም ይሁን እንደገና ደግሞ ሌላው ተፈጥሯዊ ነገር ሰው ሰራሹ ደግሞ ልብሳችን፣ መኪናውም፣ ፕላስቲኩም ሌላው ኖርማሊ ኦርጋኒክ ኮምፓውንድ ነው ማለት ነው። ስለዚህ ኬሚስትሪ ኦፍ ላይፍ የሚለው ለዛ ነው። ስለዚህ ዲኤንኤ ዘ ጊያንት ሞለኪውል ዛት ኮንታይን ኦል ዘ ጄኔቲክ ኢንፎርሜሽንስ። ስለዚህ ዲኤንኤ ማንኛውም ሰው በዲኤንኤ ነው የሚኖረው። ስለዚህ ጄኔቲካል የሆነ ኢንፎርሜሽን ኢንዲኬት ያደርግልናል ወይም በውስጡ የያዘ ነው ማለት ነው። ሌላው ፕሮቲንስ፣ ብለድ፣ መስል፣ ስኪን። ማንኛውም ሰው በውስጡ ፕሮቲን አለ፣ ብለድ፣ መስል፣ ስኪን። ያለ እነዚህ እኛ መንቀሳቀስ አንችልም ማለት ነው። ሌላኛው ኢንዛይምን በሰውነታችን ውስጥ ያለ ምግባችን እንዲፈጭ ምግባችን ኖርማሊ የምንወስደው ማንኛውም ነገር ቦታውን እንዲይዝ ወይም ተፈጥሯዊ በሆነ መንገድ እንዲወጣ የሚያደርግልን ኢንዛይም ነው። ስለዚህ ካታላይዝ ዘ ሪአክሽን ዛት ኦከር ኢን አወር ቦዲስ፣ በሰውነታችን ውስጥ የሚከሰቱ ወይም በሰውነታችን ውስጥ ያሉትን ነገሮች የሚያፋጥንልን ካታላይዝ ነው ኖርማሊ ኢንዛይምስ ማለት ነው። ሌላው ፔትሮሊየም ፈርኒሽ ዘ ኤነርጂ ዛት ሰስቴን ላይፍ። ማንኛውም ሰው ለምሳሌ ለመኖር በልቶ መኖር አለበት፣ መብላት አለበት። ስለዚህ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አለበት። ስለዚህ የሆነ ነገር ለማግኘት ኢነርጂ ያስፈልገናል፣ ኤክስተርናል የሆነ ኢነርጂ ማለት ነው። ስለዚህ አንዱም ፔትሮሊየም ነው ለዚህ ኢነርጂ የምንጠቀምበት። ስለዚህ እሱም ኦርጋኒክ ኮምፓውንድ ነው። ሌላው ፖሊመርስ የምንለው ክሎዝስ፣ ካርስ ኤንድ ፕላስቲክ፣ እነዚህ ሁማን ሜድ የምንላቸው ወይም ሲንተቲክ የምንላቸው ናቸው። ስለዚህ እነዚህ ራሱ ኖርማሊ ኦርጋኒክ ኮምፓውንድ ናቸው ማለት ነው።
ስለዚህ ከኦርጋኒክ ኮምፓውንድ የተሰሩ ናቸው፣ ከኦርጋኒክ ሞለኪውል የተሰሩ ናቸው ማለት የራሳቸው የሆነ ፋንክሽናል ግሩፕ ያላቸው ኮምፓውንዶች የተሰራ ነው ማለት ነው። ሌላው መድኃኒት ሜዲሲንስ ኖርማሊ ሜዲሲኑ የራሱን ኬሚካል ነው። ስለዚህ የራሱ የሆነ ኦርጋኒክ ኮምፓውንድ ነው። አብዛኛው መድኃኒት ኦርጋኒክ ኮምፓውንድ ነው ማለት ነው። ስለዚህ እነዚህ ነገሮች በላይፋችን ወሳኝ የሆኑ ነገሮች ናቸው። ዲኤንኤ ከእኛ ራሳችን ግንባታ ዘራችን ከማስተላለፋችን ወይም እኛ ራሳችንን መስለን እንድንኖር ከሚያደርገን ተፈጥሯዊ ነገር ዲኤንኤ ነው። ዲኤንኤ ስለዚህ በውስጡ ሃይድሮጅን እና ካርቦን አለው። ስለዚህ ኦርጋኒክ ኮምፓውንድ ነው ማለት ነው። ፕሮቲንም እንደዚሁ፣ ኢንዛይምም እንደዛው። ስለዚህ ፔትሮሊየም እንደዛው። ስለዚህ እነዚህ ነገሮች they are very important for our life። ሌላው ቦንዲንግ ኢን ካርበን ኮምፓውንድስ። በካርበን ኮምፓውንድ እንግዲህ ካርበን ካርበን ነው የምንለው ቢኮዝ ኦፍ ዊ ዲስከስ አባውት ኦርጋኒክ ኬሚስትሪ። So the property of the carbon that makes it unique is it is able to form bonds normally with itself and therefore allows a large number of organic chemicals with many diverse properties። የካርበን ፕሮፐርቲ ሜክ የሚያደርገው ምንድን ነው? ከቦንድ ጋር ፎርም ማድረግ የራሱ የሆነ ልዩ የሚያደርገው የራሱ የሆነ ቦንድ የመፍጠር አቅሙ ወይም ችሎታው ወይም ልዩነቱ ነው። So therefore allows a large number of organic chemicals with many diverse properties። ምንድን ነው? ብዙ ኦርጋኒክ ኬሚካሎች በራሳቸው የሆነ የተለያየ ባህሪ ይዘው እንዲኖሩ የሚያደርገውም አንዱ የካርበን ፕሮፐርቲ ነው ማለት ነው። ሌላው ካርበን has the property of forming a single, double and triple bond with itself and with other atoms። ካርበን ምንድን ነው? ምን ባህሪ ያለው? የራሱ የሆነ ሲንግል ቦንድ፣ ዳብል ቦንድ ወይም ትሪፕል ቦንድ ፎርም የማድረግ ባህሪ ያለው ራሱ ከራሱ ወይም ከሌላ አተሞች ጋር ማለት ነው። ከሃይድሮጅን ወይም ከሌሎች ሃሎጅን አተሞች ኖርማሊ ፎርም የማድረግ ቦንድ ፎርም የማድረግ ባህሪ ያለው። this is multiple bond ability to allows carbon compound to have a variety of shapes። መልቲፕል የሆነ ቦንድ አቢሊቲ ያለ ቦንድ የማድረግ ወይም ቦንድ የመፍጠር። ስለዚህ የራሱ የሆነ ሸፕም ክሬት ያደርጋል ወይም ፎርም ያደርጋል ማለት ነው። in all carbon compounds carbon forms four bonds። በማንኛውም ካርበን ኮምፓውንድ ወይም ኦርጋኒክ ኮምፓውንድ ካርበን አራት ቦንዶችን ፎርም ያደርጋል። አንደኛ ሲግማ ቦንድ የምንለው ነው። ሁለተኛ ፓይ ቦንድ የምንለው ነው። ሶስተኛ ደግሞ ኮቫለንት ቦንድ የምንለው ነው። አራተኛ ሃይድሮጅን ቦንድ። ስለዚህ ማንኛውም ካርበን ኮምፓውንድ እነዚህን አራት ኮምፓውንዶች ፎርም ያደርጋል። እነዚህን አራት ኮምፓውንዶች ፎርም ያደርጋል ማለት ነው። ስለዚህ ካርበን እነዚህ አራት ኮምፓውንዶች ኮምፓውንድ ሳይሆን ቦንድ፣ እነዚህን አራት ቦንዶች ፎርም ያደርጋል ቦንድ። ሌላው ሃይድሮካርበንስ የምንለው ሃይድሮካርበንስ አር ኮምፓውንድ ዛት ኦንሊ ኮንቴን ካርበን ኤንድ ሃይድሮጅን አተምስ ኤንድ ዘይ ካን ቢ ክላሲፋይድ አስ ፎሎ። ምንድነው? ሃይድሮካርበን ኮምፓውንድ ነው። በውስጡ ምን ይዟል? ሃይድሮጅን እና ካርበን ብቻ የያዘ ሃይድሮካርበን እንለዋለን። ስለዚህ እንደሚከተለው ክላሲፋይድ ይሆናል። ዲፔንዲንግ ኦን ዘ ቦንድ ታይፕስ ዛት አር ፕሬዘንት ዊዝን ዘ ሞለኪል። እንደ ቦንዳቸው ታይፕ በሞለኪሎች ይገኛሉ ነው። ሶ ሃይድሮካርበንስ ካን ቢ ክላሲፋይድ ኢንቱ ፎር ሜንሊ አልኪንስ፣ አልካይንስ ኤንድ አሪንስ ብለን እንከፍላቸዋለን ማለት ነው። ስለዚህ አልኬንስ የምንለው ሲንግል ቦንድ ያለው ነው። ስለዚህ ኖርማሊ ጄኔራል ፎርሙላው ሲኤን ኤች ቱ ኤን ፕላስ ቱ ነው። ስለዚህ ሲኤን ኤች ቱ ኤን ፕላስ ቱ የዚህን ፎርሙላ ይዛል። ስለዚህ የካርበን ነምበሩ ኤን ማለት ነምበሩ ነው፣ የሃይድሮጅን ነምበሩ። ስለዚህ ኤን ካርቦን 2 ከሆነ ሃይድሮጅኑ 4 ይሆናል ማለት ነው። ማነው 6 ይሆናል ካርቦን 2 ከሆነ። ስለዚህ አልኬንስ ያ ነው። ሜቴን ለምሳሌ ሜቴን ካርቦን 1 ነው። ስለዚህ አንዱ ስናደርገው እዚህ ስንተካው 2 ሲባዛ በ1 ሲደመር 2 4 ይሆናል። ስለዚህ ሲንግል ቦንድ ነው ፎርም የሚያደርገው ሃይድሮጅን። ስለዚህ ሲንግል ቦንድ ፎርም ያደርጋል። አልኪንስ ዳብል ቦንድ ነው ብለናል። ጄኔራል ፎርሙላው ሲኤን ኤች ቱ ኤን ነው። ስለዚህ ሲኤን 1 ከሆነ ይሄኛው ኤቹ 1 ይሆናል ማለት ነው። ለምሳሌ ኢታይል ካርበን ነምበሩ ስንት ነው? 1 ነው።
ስለዚህ አንድ ማን ነው ሁለት ነው ይሄ ሁለት ከሆነ ሁለት ከዛ ሁለት ሲባዛ በሁለት አራት ይሆናል። ስለዚህ ሁለት ካርበን ነው ያለው ዳብል ቦንድ ፎርም ያደርጋል ካርበን ማለት ነው ከራሱ ጋር። ስለዚህ ዳብል ቦንድ ነው። ሌላው አልካይንስ የምንለው ደግሞ ትሪፕል ቦንድ ነው። ስለዚህ ፎርሙላው ሲኤን ኤችቲኤን ማይነስ ቱ ነው። አሰታይል ለምሳሌ ሲቱ ኤች ቱ ሲቱ ኤች ቱ። ስለዚህ ትሪፕል ቦንድ ነው ፎርም የሚያደርገው። ካርበን እዚህ ሁለት ነው ያለው። ስለዚህ ሁለት ሲባዛ ሁለት አለ ሁለት ሲባዛ በሁለት አራት ሲቀነስ ሁለት ሁለት ይሆናል። ሌላው አሪኒስ የምንለው ሲኤን ኤች ኤን ነው። ኖርማሊ ካርበን ነምበሩ ጋር እኩል ነው። ቤንዚን ሪንግ ለምሳሌ ቤንዚን ሪንግ ዘ ኮመን ኤግዛምፕልስ ኦፍ አረንስ ሃይድሮካርበንስ ወይም አረን ኮምፓውንድስ የምንላቸው ናቸው። ስለዚህ ሃይድሮካርበንስ ወይም ኦርጋኒክ ኮምፓውንዶች ሜቢ በእነዚህ ክላሲፋይድ ይደረጋል ሃይድሮካርበን ማለት ነው። ሌላው አልኬንስ ሃይድሮካርበን ሃቪንግ ኖ ዳብል ቦንድ ኦር ትሪፕል ቦንድ ሳር ክላሲፋይድ አልኬንስ ምንም ዳብል ቦንድ ወይ ትሪፕል ቦንድ የሌላቸውን አልኬንስ እንላቸዋለን። ዘ ካርበን አተም ዘ ሞለኪል አሬንጅድ ኢን ዘ ቼንስ ኦር ኢን ሪንግስ ካርበን አተሙ አልኬን ላይ በምንድን ነው አሬንጅድ የሚሆነው? ኢን ቼን ወይም ኢን ሪንግስ ነው። በቼን ወይም በሪንግ አሬንጅ ይሆናል። ኦል አልኬንስ ሃቭ ዘ ጄኔራል ሞለኪላር ፎርሙላ ሲኤን ኤች ቱ ኤን ፕላስ ቱ ብለናል። ኤንድ አር ኮልድ ሳቹሬትድ ሃይድሮካርበንስ ሳቹሬትድ ሃይድሮካርበንስ እንላቸዋለን ሁሉንም አልኬኖች ማለት ነው። ሌላው ሳቹሬትድ ሃይድሮካርበንስ ኮንታይንስ ኦንሊ ኤ ሲንግል ቦንድስ and are also commonly referred to as aliphatic or acyclic alkanes. ኖርማሊ ሳቹሬትድ ሃይድሮካርበን የምንላቸው ሲንግል ቦንድ ነው የያዙት። ኮመንሊ ምን ይባላሉ? አሊፋቲክ ወይም አሳይክሊክ አልኬንስ ይባላሉ። which means alkanes without rings ማለት ነው። ሌላው for an example ሜቴን and ethane are the first two members of alkane family የመጀመሪያዎቹ አልኬን ታይፕ ናቸው ወይም an examples of alkane, ethane and ethane. A group derived from alkane by the removal of one of its hydrogen atom is known as an alkyl group. Alkyl group form ያደርጋል። ምንድን ነው? ከአልኬን ላይ አንዱን ሃይድሮጅን ሪሙቭ ሲያደርግ ምን ፎርም ያደርጋል? ኖርማሊ አልካይል ግሩፕ። ፎር ኤግዛምፕል ሜታይል ግሩፕ ያለ አንዱን ሪሙቭ ሲያደርግ ፍሮም ዘ ሜቴን ሪሙቭ ሲያደርግ ኢታይል ግሩፕ ምን ፎርም አደረገ? CH3 CH2 ማለት ነው። ፍሮም ማን ነው ይሄ ከሜታይልን ከዚህ ሜታይል ካለ አልካይል ግሩፕ ነው ማለት ነው። ያ ማለት አንድ ሃይድሮጅን ሪሙቭ አድርጓል ከሜቴን ካልኬን ማለት ነው። ሌላው ኢታይል ግሩፕን ደግሞ ኢታይል የምንለው ደግሞ ኖርማሊ ከኢቴን አንድ ሃይድሮጅን ግሩፕ ሪሙቭድ ሲደረግ ኖርማሊ ይሄ ፎርም ይደረጋል ኢታይል ግሩፕ ማለት ነው። ስለዚህ ኢታይል ግሩፕ ከኢቴን ሜታይል ግሩፕ ደግሞ ከሜቴን ኦብቴን እናደርጋለን ወይም ድራይቭድ እናደርጋለን። እንዴት ሃው ቱ ድራይቭ ስንል ባይ ሪሙቪንግ ዋን ኦፍ ኢትስ ሃይድሮጅን አተም ከእንትናቸው ከአተሙ አንድ ሃይድሮጅን ሪሙቭ በማድረግ ማለት ነው። ሌላው ዘ አይፓክ nomenclatures of alkanes. IUPAC nomenclatures of alkanes. The IUPAC implies international unions of pure and applied chemistry. Normally, international unions of pure and applied chemistry ይባላል IUPAC ማለት ነው። nomenclature ብለን እንተነትነዋለን ማለት። In general, organic compounds are given systematic names by using order prefix, parent ሰፊክስ ፕሪፊክስ እና ሰፊክስ እንሰጠዋለን። ኖርማሊ ፎርም እናደርጋለን። ሲስተማቲክ ኔማቸውን ፎርም ስናደርግ ፕሪፊክስ ወይም ፓሬንት ሰፊክስ ሰጠን ነው ማለት ነው። ማነው ፕሪፊክስ ፓሬንት ሰፊክስ? ያ ማለት ፕሪፊክስ አለ ዋናው ድረጉ መሀል ላይ፣ ከዛ ደግሞ ሰፊክስ አለ ማለት ነው። ኖርማሊ ሶ ዋናው ኔሙ የሚይዘው ፓሬንት ፕሪፊክስ ኢንዲኬትስ ሃው ማኒ ብራንቺንግ ግሩፕስ አር ፕሬዘንት። ፕሪፊክስ ኢንዲኬት የሚያደርገው ምን ያክል ብራንች ግሩፕ አለ፣ ብራንቺንግ ምን ያክል ብራንች ነው ያለው እንትን በኩል። ፓሬንት የምንለው ደግሞ ኢንዲኬት ሃው ማኒ ካርበንስ አር ኢን ዘ ሎንገስት ቼን፣ ሜኑ ማለት ነው። ፓሬንት እንግዲህ ሜኑ ነው። ስለዚህ ምን ያክል ካርበን ነው ቼኑ ላይ ያለው የሚለው ኢንዲኬት የሚያደርግልን ነው። ሶስተኛ ሰፊክስ የምንለው ኢንዲኬትስ ዘ ኔም ኦፍ ዘ ፋሚሊ፣ በአጠቃላይ ፋሚሊው
ኔሙ እሱን ነው ኢንዲኬት የሚያደርግልን። ስለዚህ ፕሪፊክስ ሃው መኒ ብራንች ግሩፕስ ነው፣ ምን ያክል ብራንች አለው። ፓሬንትስ የምንለው ደግሞ ካርበን ነምበሩ ምን ያክል ነው። ሰፊክስ የምንለው ደግሞ ኔም ኦፍ ፋሚሊ ነው። ኔሙ ምንድን ነው? ፋሚሊ አልኬን ነው አልካይል ነው ወይም አልኪን ነው የምንለው ኢንዲኬት የሚያደርግልን ነው። ስለዚህ በዚህ መንገድ ኦርጋኒክ ኮምፓውንዶች ስማቸው ይሰጣል ማለት ነው፣ ወይም ለኦርጋኒክ ኮምፓውንድ ስም እንሰጣለን ማለት ነው። ሌላው the epoch naming of the alkane is based on the prefix indicating the number of carbon atom in the chains followed by the suffix n. suffix an suffix ምንድን ነው ብለናል? ኔም ኦፍ ፋሚሊ ነው። ስለዚህ ኔሙ አልኬን ኤን እንላለን። ፎር ኤግዛምፕል ኢፍ ዘ ቼን ኮንቴንስ 3 ካርበን ዘ ፓረንት ኔም ኢዝ ፕሮፔን። ስለዚህ 3 ከሆነ ፕሮፔን፣ ፓሬንት ኔሙ ፕሮፔን ይባላል። ያ ማለት ካርበን ነምበሩ ፓሬንት ነምበሩ ስንት ነው? 3 ነው። ስለዚህ ፕሮፔን እንላለን። 4 ካርበን አተም ካለ ፓረንት ኔሙ ምን ይባላል? ቡቴን ይባላል። ስለዚህ ቡቴን እንላለን። ስለዚህ እንደዛ እያልን እንቀጥላለን ማለት ነው። የመጨረሻው ፋሚሊ ኔም ኦፍ ፋሚሊ ነው። ምን ፋሚሊ ነው? አልኪን ነው አልካይል ነው ወይስ አልካይል ነው የሚለው ኢንዲኬት የሚያደርግልን ነው። ስለዚህ ኔማቸው ፕሪፊክስ የመጀመሪያው ነው። ስለዚህ እዚህ ያለ ፕሪፊክስ ምንድን ነው ብለናል? ሃው መኒ ብራንቺንግ ኦፍ ግሩፕ ነው፣ ምን ያክል ብራንች ያለው በዚህ ቁጥራቸው ማለት ነው። 1 2 3 4 5 6 እያለ ይቀጥላል። ይኸው እዚህ ነምበር ኦፍ ካርበን አተሙ ደግሞ ይሄ ብራንቹ ኢንዲኬት ያደርጋል። እዚህ ፕሪፊክስ ደግሞ ኔም ኦፍ ፋሚሊ ብለናል። ስለዚህ ኔም ኦፍ ፋሚሊ ኢንዲኬት ያደርግ ማነው? የዚህ ኖርማሊ እዚህ ጋር የተያያዘ ነው። ስለዚህ ፕሪፊክስ ፕሪፊክስ ተመሳሳይ ነው ከዚህ ጋር እዚህ ሄፕቴን 7 ኦክቶ ምናምን። ስለዚህ ማነው ሰፊክስ የምንለው ኔም ኦፍ ፋሚሊ ነው፣ ኤኤን የሚለው ነው። ስለዚህ አልኬን የሚለው ነው። ስለዚህ ፓሬንቲኔም ፕሮፔን፣ ፓሬንቲኔም ቡቴን ያሉ እዚህ ጋር ሜቴን፣ ኤቴን፣ ፕሮፔን፣ ቡቴን፣ ፔንቴን፣ ሄክሴን፣ ሄፕቴን፣ ኦክቴን፣ ኖኔን፣ ደካቴን እያለ ይቀጥላል። ስለዚህ በዚህ መንገድ ኔም እናደርጋለን። ሌላው ፊዚካል ፕሮፐርቲ ኦፍ አልኬንስ ሃቭ ሲሚላር ኬሚካል ፕሮፐርቲስ በት ዜር ፊዚካል ፕሮፐርቲስ ቫሪ ዊዝ ሞለኪላር ዌት ኤንድ ዘ ሼፕ ኦፍ ሞለኪል። ምንድነው? ኬሚካል ፕሮፐርቲያቸው ሁሉም አልኬኑስ ተመሳሳይ ናቸው፣ ግን ፊዚካል ፕሮፐርቲያቸው ቫሪ ያደርጋል። በምንድን ነው ቫሪ የሚያደርገው? ዊዝ ዜር ሞለኪላር ዌት ኤንድ ሼፕ ኦፍ ሞለኪል፣ ካላቸው ሞለኪላር ዌት እና ሼፕ አንጻር ቫሪ ያደርጋል ፊዚካል ፕሮፐርቲያቸው። ኬሚካል ፕሮፐርቲያቸው ግን ተመሳሳይ ነው። ሌላው the low polarity of all the bond in alkenes means that the only intermolecular forces between molecules of alkenes are the weak dipole forces. ኖርማሊ ዊክ የሆነ ዳይፖል ፎርስ ነው ያላቸው፣ ላው ፖላሪቲ ነው ያለው። ስለዚህ አልኬን ላይ በመካከላቸው ያለው ቦንድ ወይም ኢንተርሞሌኩላር ፎርስ ዊክ ዳይፖል ፎርስ ነው። 9ኛ ክፍል ዳይፖል ፎርስ ብላችሁ ተመራችኋል፣ ወይም ዳይፖል ቦንድ። አልኬንስ ሃቭ ኤ ሎው ሜልቲንግ ኤንድ ቦይሊንግ ፖይንት፣ በጣም ሎው ኤንድ ሜልቲንግ ኤንድ ቦይሊንግ ፖይንት አላቸው። ላው ሶልቬት ኢን ፖላር ሶልቨንትስ፣ በሶሉቢሊታቸው ደግሞ ኢን ፖላር ሶልቨንት በጣም ሎው፣ ኖርማሊ ፎር ኤግዛምፕል ኢን ዋተር ማለት ነው። and also high solubility in non-polar solvents. non-polar solvent ላይ ግን high solubility ability ያላቸው for an example ሄክሴን ዳይክሎሮ ሜቴን ላይ በቀላሉ solubilized ይሆናሉ ማለት ነው። most cycloalkanes also have low polarity። አብዛኞቹ cycloalkanes low polarity ነው ያላቸው። ስለዚህ low polarity ስላላቸው ፖላር ሞለኪሉ ላይ ወይም ማነው ፖላር ሶልቨንት ላይ ሶሉብላይዝድ አይሆኑም፣ ሶሉቢሊታቸው ለው ነው ማለት ነው። ዘ አናዘር ዋንስ አልኪንስ ኦር አልፊንስ አር አንሳቹሬትድ ሃይድሮካርበን ዛት ኮንታይንስ ካርበን ዳብል ቦንድስ። አልኪን የምንለው ኖርማሊ ምን የያዘ ነው? ካርበን ዳብል ቦንድ ያለው ነው። አልኪንስ ፎርም ኤ ሆሞሎጂየስ ሲሪስ ዊዝ ጄኔራል ሞለኪላር ፎርሙላ CnH2n። ስለዚህ ጄኔራል ፎርሙላው ምን ፎርም ያደርጋል? ተመሳሳይ በሆነ ጄኔራል ሞለኪላር ፎርሙላ አለው።
ሲኤን ኤችቲኤን። ስለዚህ አልኪን በዚህ ኖርማሊ አይዴንቲፋይ ማድረግ እንችላለን። ዘ ሲምፕለስት ሜምበርስ ኦፍ ዘ ስሪ አር ኢቲን ኢቴን፣ ፕሮፔን። ኢቴን ማለት ሁለት ካርበን ያለው ነው። ፕሮፔን ሶስት ካርበን ዳብል ቦንድ ያለው። ቡቲን ማለት ደግሞ አራት ማለት ነው፣ ግን ዳብል ቦንድ አለው። ፔንቴን አምስት ማለት ነው። ስለዚህ እዚህ ጋር የምታያቸው ናቸው። ስትራክቸራቸው ሲሚላር ነው። እዚህ ጋር ኢቴን ኖርማሊ፣ ስለዚህ ፕሮፔን ኖርማል፣ ቡቴን፣ ዋን ፔንቴን፣ እነዚህ አን ኤግዛምፕልስ ኦፍ አልኪንስ ናቸው። ሌላው ኖመንክሌቸርስ ኦፍ አልኪንስ እንዴት ነው ኔሙን የምንሰጠው ነው። ዘ ሲስተማቲክ ኔምስ ኦፍ አን አልኪንስ ኦሪጂኔት ፍሮም ዘ ኔም ኦፍ አልኪን ኮረስፖንዲንግ ቱ ዘ ሎንገስት ኮንቲኒየስ ቼን ኦፍ ካርበን አተም ዛት ኮንቴንስ ኤ ደብል ቦንድ። ኖርማሊ በያዘው የካርበን ነምበር እና ካለው ዳብል ቦንድ አንጻር ነው ስሙን የምንሰጠው። ቅድም ባየናቸው ኔሚንጎች ማለት ነው። በፕሪፊክሱ በፓሬንቶ ከዛ በሰፊክሱ በእነሱ ተንተርሰን ነው ስሙን የምንሰጠው። when the chain is longer than 3 carbons, the atoms are numbered starting from the end nearest to the double bond. ኖርማሊ 3 ካርበን እና ከዛም በላይ ካላቸው ወይም የሚረዝም ከሆነ ነምበር ስታርት የሚያደርገው ዳብል ቦንድ የጀመረበት ላይ ነው። ነምበር ስታርት የሚያደርገው ዳብል ቦንድ የጀመረበት ወይም ወደሱ ቅርብ ከሆነው ጀምረን ነው። ስለዚህ ዘ ፋንክሽናል ግሩፕ ሰፊክስ ኢዝ ኢን ነው። ሰፊክሱ ኢን። ሌላው ተመሳሳይ ነው ከአልኪን ጋር ማለት ነው። ስለዚህ እዚህ ጋር ስንቆጥር እዚህ ጋር ከወደዚህኛው ጀምረን እንቆጥራለን። ኒረስት ወደ ከሆነው ጀምረን እንቆጥራለን ነው። ስለዚህ ቱ ቡቴን ኖርማሊ ቱ ፔንቴን፣ እዚህ ጋር ቱ ፔንቴን፣ ያ ማለት ካርበን ቱ ላይ ነው ያለው ማለት ነው። ቦንዱ ዳብል ቦንዱ ማለት ነው። ስለዚህ አሁንም ስለዚህ ወደ ኒረስቱ በቅርቡ ነው የምንጀምረው። እኩል ከሆነ በዚህም መጀመር እንችላለን፣ በዚህም ኖርማሊ። አሁን ከዚህ ጋር የትኛው ይቀርባል? የዚህኛው ይቀርባል ስንል ይሄኛው ይቀርባል ማለት ነው። ስለዚህ ከወደዚህኛው፣ ስለዚህ ከቅርቡ ጀምረን ነው ምን የምናደርገው ካርበን ነምበር የምንቆጥረው ማለት ነው። ሌላው ፊዚካል ፕሮፐርቲ ኦፍ አልኪንስ ዘ ቦይሊንግ ፖይንት ኤንድ ዘ መልቲንግ ፖይንትስ ኦፍ አልኪንስ ዲክሪዝ ዊዝ ኢንክሪዚንግ ሞለኪውላር ዌት። ቦይሊንግ ፖይንቱ እና መልቲንግ ፖይንቱ ኦፍ አልኪንስ ሞለኪውላር ዌት ሲጨምር ይቀንሳል። ስለዚህ ቦይሊንግ ፖይንቱ ሞለኪውላር ዌት ሲጨምር ይቀንሳል። መልቲንግ ፖይንቱ እንደዛው ሞለኪውላር ዌት ሲጨምር ይቀንሳል። አልኪን ዊዝ ዘ ሴም ሞለኪውላር ፎርሙላ አር አይዞመርስ ኦፍ ዋን አናዘር ኢፍ ዘ ፖዚሽን ኤንድ ዘ ስቴሪዮኬሚስትሪ ኦፍ ዘ ዳብል ቦንድስ ዲፈር። ኖርማሊ አልኪን ዘ ሴም ሞለኪውላር ፎርሙላ ሆኖ አይዞመሩ ከአንዱ ወደ አንዱ ኖርማሊ አይዞመር ሊሆን ይችላል። ለምሳሌ ፖዚሽኑ ወይም ስቴሪዮኬሚስትሪ ኦፍ ዳብል ቦንድ የሚለይ ከሆነ ማለት ነው። ስለዚህ ፊዚካል ፕሮፐርቲ ኦፍ አልኪን ይሄን ይመስላል። ሌላው አልካይንስ የምንለው አልካይንስ አር ሃይድሮካርበን ዛት ኮንቴንስ ኤ ካርበን ካርበን ትሪፕል ቦንድ። ዘ ጄኔራል ፎርሙላ ፎር ዘ አልኪን ኢዝ CnH2n2። ስለዚህ ይሄ ነው ጄኔራል ፎርሙላ እስካሁን እንደነበረው ነው። አልካይንስ ኮንቴንስ ትሪፕል ቦንድ። ዘ ትሪፕል ቦንድ ፖሰስ ቱ ኤለመንትስ ኦፍ አንሳቹሬሽንስ። ሁለት ኤለመንት በውስጡ ይዟል ማለት ነው። ምን አንሳቹሬትድ የሆኑ አልኪንስ አር ኮመንሊ ኔምድ አስ ሰብስቲዩትድ አሴታይሊንስ። ኖርማሊ አልካይንስ የምንለው ወይም አሲታይሊንስ ብለን ልንጠራ እንችላለን። አሲታይሊንስ ወይም አልካይንስ ብለን ልንጠራ እንችላለን። ሌላው ኮምፓውንድስ ዊዝ ትሪፕል ቦንድስ አት ዘ ኤንድ ኦፍ ሞለኪውል አር ኮልድ ተርሚናል አልካይንስ። ኮምፓውንድ ዊዝ ትሪፕል ቦንድስ አት ዘ ኤንድ ኦፍ ሞለኪውል አር ኮልድ ተርሚናል አልካይንስ። ኮምፓውንድ ዊዝ ትሪፕል ቦንድ አት ዘ ኤንድ ኦፍ ሞለኪውል አር ኮልድ ተርሚናል አልካይንስ። ምንድነው? ትሪፕል ቦንድ ያላቸው ኖርማሊ አት ዘ ኤንድ ኦፍ ሞለኪውል ላይ ምን ይባላል? ትሪፕል ተርሚናል አልኪንስ ይባላል ነው። ተርሚናል ሲኤች ግሩፕስ አር ኮልድ አስታንዲክ ሃይድሮጅንስ ይባላል።
If the triple bond has two alkyl groups on both sides, it is called internal alkene. ኢንተርናል አልኬን ይባላል። ትሪፕል ቦንዱ ቱ አልካይል ግሩፕ ካለው በቦዝ ሳይድ ማለት ነው። ሶ ቱ አልካይል ግሩፕ ካለው ምን እንለዋለን ነው? ኖርማሊ አሴታይል እንለዋለን ብለናል። ስለዚህ ተርሚናል እዚህ ጋር ኢታይሊን ትሪፕል ቦንድ ነው። ስለዚህ ቱ አልካይል ግሩፕስ ካለው ለምሳሌ እዚህ ወደዚህ ቱ አለው። ስለዚህ ተርሚናል አልካይል ማን ነው? ከትሪፕል ቦንዱ ቱ አልካይል ካለው እዚህ ጋር ኢንተርናል አልኪን እንላለን ፔንቴን ማለት ነው። ስለዚህ ይሄን ይመስላል አልኬንስ። ሌላው ኖሜንክሌቸር ኦፍ አልኬንስ ዘ አይፓክ ኖሜንክሌቸር ኦፍ አልኪን ኢዝ ሲሚላር ቱ ዛት ኦፍ አልኬንስ ኤክሰፕት ኤን ኤንዲንግ ኢዝ ሪፕሌስድ ዊዝ ዋይ ኤን ወይም ኤን ሪፕሌስ ዊዝ ዋይ ኤን ኢ። ስለዚህ እንደ ቦንዳቸው ይለያያል። አልኬን ከሆነ ኤኤን ነው። አልኪን ከሆነ ኢኤንኢ ነው። አልካይን ከሆነ ደግሞ ዋይኤንኢ ነው። ዘ ቼን ኢዝ ነምበርድ ፍሮም ዘ ኢንድ ክሎዘር ቱ ዘ ትሪፕል ቦንድ። አሁንም ቼን ካውንት የምናደርገው ወይም ነምበር የምናደርገው ወይም ቁጥር የምንሰጠው ከኒረስቱ ጀምረን ነው፣ ከቅርቡ ጀምረን ነው ማለት ነው። ወይም ዘ አዲሽናል ፋንክሽናል ግሩፕስ አር ፕሬዘንት ዘ ሰፊክስ አር ኮምባይንድ። አዲሽናል ፋንክሽናል ግሩፕ ካለ ሰፊክስን ኮምባይንድ እናያይዘዋለን ማለት ነው። ለምሳሌ እዚህ ጋር ኖርማሊ ፔንቴን ስሪ ኦኤል ይችን ኦኤች ነው ኢንዲኬት የሚያደርገው። ከዚህ ነው የምንጀምረው። ከዚህ ኒረስቱን ጀምረን ነው። ስለዚህ እዚህ ጋር ብሮማይድ አለ። ስለዚህ ኮምባይን እናደርገዋለን ብለናል። ብሮማይድ ስፓይክ ብሮሞ ቱ ሜታይ ብለን ከዛ ስሪ ሄፕቴን ስሪ ኢንዲኬትስ ትሪፕል ቦንድስ ኖርማሊ ቱ ኢንዲኬትስ ሜታይልስ ፋይቭ ኢንዲኬትስ ኖርማሊ ብሮማይድስ። ስለዚህ ሌላው ፎር ሜቶክሲ ቱ ሄክሳይን 6 ካርበን አለው። ፎር ሜቶክሲ ማለት ይሄኛው ነው። ስለዚህ ቱ ደግሞ ዳብል ቦንድ ማነው ትሪፕል ቦንድ ነው ኢንዲኬት የሚያደርገው ማለት ነው። በዚህ መንገድ ኔም እናደርጋቸዋለን። ስለዚህ ስማቸውን እንሰጣለን ማለት ነው። ሌላው አሮማቲክ ኮምፓውንድስ ነው። አሮማቲክ ኮምፓውንድስ ኦል ድረግስ አር ኬሚካልስ ኤንድ ሜኒ ኦፍ ዘምስ አር አሮማቲክ ኮምፓውንድስ። ሁሉም ድረጎች ኬሚካል ናቸው፣ ታወቀ ነው። ሶ አብዛኞቹ ደግሞ ብዙዎቹ ደግሞ አሮማቲክ ኮምፓውንድ ናቸው። ዜርፎር ኢን ኦርደር ቱ አንደርስታንድ ዘ ኬሚካል ኔቸር ዘ ፊዚካል ፕሮፐርቲስ ስታቢሊቲስ ፋርማኮሎጂካል አክሽንስ ኤንድ ቶክሲሲቲ ኦፍ ማጆሪቲ ኦፍ ዘ ድረግ ሞለኪውልስ ዘ ናውሌጅ ኦፍ አሮማቲክ ኬሚስትሪ ኢዝ ኤክስትሪምሊ ኢምፖርታንት። ስለዚህ የድረጎችን ባህሪ የምንጠቀማቸው ናውዴይስ ባህሪያቸውን ልናውቅ የምንችለው ኬሚስትሪ ኦፍ አሮማቲክ ኬሚስትሪ ወይም አሮማቲክ ኬሚስትሪ ወይም ኬሚስትሪ ኦፍ አሮማቲክ ኮምፓውንድን በደንብ በመረዳት ነው ማለት ነው። ስለዚህ ፊዚካል ፕሮፐርቲያቸውን፣ ስታቢሊቲያቸውን፣ ፋርማኮሎጂካል አክሽናቸውን፣ ቶክሲቲያቸውን ልናውቅ የምንችለው በአሮማቲክ ኬሚስትሪያቸውን በደንብ በማጥናት ነው ወይም ኬሚስትሪያቸውን በመለየት ነው ማለት ነው። ሌላው ዘ ተርም አሮማቲክ ኮምፓውንድስ ሚንስ ፍራግናንት ሰብስታንስ። ፍራግናንት ማለት ሽታ በጣም የሚሸት ወይም ጣዕም ያለው ነገር እንደማለት ነው። ፍራግናንት ማለት የሆነ መዓዛ ሽታ ያለው። ላተር ዘ ቤንዚን ኤንድ ኢትስ ስትራክቸር ሪላቲቭስ ዌር ተርምድ አሮማቲክ። ቤንዚን እና እሱን የመሰለ ስትራክቸር ያላቸው በሙሉ አሮማቲክ ብለን አይዴንቲፋይ እናደርጋቸዋለን። ሌላው however there are a number of other non benzonoid compounds that can be classified as aromatic compounds. For an example እንደምናየው ነው። ስለዚህ ቤንዚን ሪንግ የመሰላቸው ያላቸው ለምሳሌ ቤንዚን ላይክ ስትራክቸር የሌላቸውን እነሱን የሚመስሉትን ቤንዚን ስትራክቸር ያላቸው የሚመስሉትን በሙሉ አሮማቲክ ኮምፓውንድ ብለን ክላሲፋይ እናደርጋለን። ስለዚህ በዚህ ልክ ነው አቸውን የምሰጠው። ሌላው ጄኔራል ፕሮፐርቲ ኦፍ አሮማቲክ ኮምፓውንድ they have high degree of unsaturation but are resistant to addition reactions። ምንድነው? አንሳቹሬትድ ናቸው። አንሳቹሬትድ ማለት ሌላ ነገር እንትን መጨመር ይችላሉ ማለት ነው። ሪያክሽን ለመፍጠር ሌላ አተም አታች ማድረግ ይችላሉ፣ ግን አዲሽን ሪያክሽን ማድረግ አይችሉም።
ሬዚስታንት ናቸው ለሱ ያንን አዲሽን ሪያክሽን እንትን ሪያክት ማድረግ ወይም ፎርም ማድረግ አይችሉም። they favor electrophilic substitution reactions ኤሌክትሮፊሊክ ሰብስቲቱሽን ሪያክሽንን ግን ማድረግ ይችላሉ ማለት ነው። ወይም ኤሌክትሮፊሊክ ሰብስቲቱሽን ሪያክሽን ማድረግ ይቻላል። thus compounds are unusually stable ኖርማሊ ስቴብል ናቸው። ምክንያቱም ምንድነው የማንኛውም ሪያክሽን ሪዚስት ያደርጋሉ ብለናል። ስለዚህ ስቴብል ናቸው። they have a low heat of hydrogenation and low heat of composition ምንድነው low heat of hydrogenation በቀላሉ መቀጣጠል የሚችሉበት ወይም ሂት የማይችሉ በትንሹ ወዲያውኑ እንትን ማለት የሚችሉ ናቸው ማለት ነው። they are cyclic compound cyclic ማለት ሪንግ ማለት ነው። ሪንግ ኮምፓውንድ ናቸው። thus compounds are flat and planar ሸፓቸውን flat and planar ናቸው ነው። ሌላው ክላሲፊኬሽን ኦፍ አሮማቲክ ኮምፓውንድስ ቤንዚን ኤንድ ኢትስ ሞኖሳይክሊክ ደሪቫቲቭስ ብለን ክላሲፋይ ልናደርግ እንችላለን። ለምሳሌ ቤንዚን ይሄ ቤንዚን ሪንግ አለ። ስለዚህ ሜቴን ስንጨምርበት ቶሊን ይባላል። ሃይድሮ ኦክሳይድ ስንጨምርበት ፌኖል ይባላል። ኤንኤች ስንጨምርበት ደግሞ አኒሊን ይባላል። እነዚህ በአጠቃላይ ቤንዚን ሪንግ ይባላሉ። ወይም ቤንዚን ኤንድ ኢትስ ሞኖሳይክሊክ ማለት ሲንግል ሪንግ ማለት ነው። አንዳንድ ሪንግ ብቻ ነው ያላቸው። ሌላው ፖሊሳይክሊክ ቤንዞኖይድስ የምንለው ቤንዞኖይድስ ቅድም ነን ቤንዞኖይድስ ብለናል። አሮማቲክ ኮምፓውንድ ነው። ሃቭ ቱ ኦር ሞር ቤንዚን ሪንግስ ፊውዝ ቱጌዘር ለምሳሌ ናፍጣሊን አንትራሲን ነን ብለናል። ከዛ ቤንዞኖይድስ ማለት ራሱ ቤንዞን ስትራክቸር ያላቸው ፎርም የሚያደርጉ ግን የተያያዙ ከሆኑ ፖሊሳይክሊክ ያ ማለት ከአንድ በላይ ሳይክሊክ ሪንግ አላቸው ወይም ቤንዚን ሪንግ አላቸው ማለት ነው። የትሪፕል አለው፣ የኛው ደግሞ ዳብል አለው። ስለዚህ እሱ ነው። ሌላው ነን ቤንዞኖይድስ ብለናል። ቤንዞኖይድስ ቤንዚን ሞኖሳይክሊክ ደሪቫቲቭስ ፖሊሳይክሊክ ቤንዞኖይድስ ነን ቤንዞኖይድ ነን ቤንዞኖይድስ ማለት ቤንዚን ሪንግ ኖርማሊ ያልሆኑ ማለት ነው። ወይም ቤንዚን ሪንግ ላይክ ስትራክቸር የሌላቸው thus compounds generally have two or more rings fused together but none of the ring is a benzene structure and therefore conform to Hackles rule Hackles rule የራሱ ኬሚስት ነው ይሄ። ስለዚህ የእሱን ሩል ምን የሚያደርጉ ናቸው? የሚያሟሉ ናቸው። they have 4n+2 pi electrons and aromatic compounds for an example አዙሊን። ስለዚህ አሁን ይሄ ሁለት ሪንግ አለው። ይሄኛው ቤንዚን አይመስልም፣ ይሄኛው ደግሞ ስላይትሊ ቤንዚን ሪንግ ይመስላል። ግን እዚህ ፊውዝድ ስለሆነ ነን ቤንዚን ሪንግ ብለን እንወስደዋለን ማለት ነው። ስለዚህ ግን ሃክልስ ሩል የሚለው የዚህን ፎርሙላ ሪንግ አፕ ላይ ያደርጋሉ ማለት ነው። ሌላው ማክሮሳይክሊክ የምንለው ነው። ዚያር ሞኖሳይክሊክ ነን ቤንዚን ስትራክቸርስ ኤንድ ዘ ሪንግ ሳይዝ አር ኪዩት ቢግ ነን ቤንዚን ስትራክቸር ነው ያላቸው። ሞኖሳይክሊክ ነው፣ በጣም ቢግ ነው፣ ትልቅ ነው እንደምታዩት። there is inadequate numbers of double bonded pi electrons to conform to Hackles rules Hackles ሩልን ያሟላሉ፣ ቅድም ያየነው ነው። ስለዚህ እነዚህንም አሮማቲክ ነን ብለን እንወስዳለን። ሌላው ሄትሮሳይክሊክ these are compounds having at least one hetero atom any other atoms ኖርማሊ በት ካርበን ለምሳሌ ኦክሲጅን፣ ናይትሮጅን፣ ሰልፈር ሊሆን ይችላል። ካርበን በት ኖት ካርበን within the ring and the conforming to Hackles rule Hackles ሩልን ያሟላሉ። the aromaticity of heterocyclic compounds for example pyridine and pyrrole can be expressed as follows እነዚህ an examples of heterocyclic አሮማቲክ ኮምፓውንድ የምንላቸው ናቸው። ሪንግ ምንድነው? በውስጣቸው የሆነ የተለየ ካርበን አለ፣ ማነው የተለየ ኮምፓውንድ አለ። ለምሳሌ ከሪንጉ መሀል ላይ ሄትሮአተም ዋን ሄትሮአተም ማለት ናይትሮጅን አለ፣ እዚህ ናይትሮጅን እና ሃይድሮጅን አለ። ስለዚህ እነዚህም በአጠቃላይ አሮማቲክ ኮምፓውንድ ብለን እንጠራቸዋለን ማለት ነው።
ሌላው ፋርማስቲካል ኢምፖርታንስ ኦፍ አሮማቲክ ኮምፓውንድስ ዜር አር ኑመሪየስ ኤግዛምፕልስ ኦፍ አሮማቲክ ኮምፓውንድ ዛት አር ፋርማስቲካል ኢምፖርታንት አዝ ኤ ድረግ ፎር ፋርማስቲካል አዲቲቭስ። የተለያዩ ኤግዛምፕሎች አሉ አሮማቲክ ኮምፓውንዶች እንደ አዲቲቭም እንደ ፋርማስቲካል ኢንግሪደንትም ማለት ነው። ስለዚህ እንደ ድረግም እንደ ፋርማስቲካል አዲቲቭስ ወይም ኤክስፔንትስ የተለያዩ አሉ። just a few examples of pharmaceutical important aromatic compounds cited here. For example, aspirin, that is a well-known non-narcotic analgesic and antipyretic drug. Normally, aspirin, NSAID, non-steroidal anti-inflammatory drugs, ይታወቃል is an classic examples of pharmaceutical important benzene derivative ከቤንዚን ድራይቭድ የተደረገ ድረግ ስትራክቸራሊ ማለት ነው። ኬሚስትሪው ከቤንዚን ድራይቭድ የተደረገ ነው። ሌላው ሞርፊን it is an aromatic alkaloid is a narcotic or habit forming which means that may cause physical and psychological dependence. It is control drug ኮንትሮል ድረግ ነው። ምክንያቱም ሱስ ስለሚያመጣ ማለት ነው። አናልጀሲክ ነው። ናርኮቲክ አናልጀሲክ ነው ሞርፊን። ዛት ኢዝ ዩዥዋሊ ማን ነው ዛት ኢዝ ዩዝድ ኤክስተንሲቭሊ ፎር ዘ ማናጅመንት ኦፍ ፖስት ኦፐሬቲንግ ፔን። ለአብዛኛው ጊዜ ፖስት ኦፐሬቲቭ ፔን ማለት ከቀዶ ጥገና በኋላ ወይም ከኦፐሬሽን በኋላ ለፔን ማኔጅመንት የምንጠቀምበት ነው። ስለዚህ ኢት ኢዝ ዋን ኤግዛምፕልስ that derived from aromatic compound. The other example is ibuprofen as an anti-inflammatory and sulfa drugs, sulfamethoxazole are used as antimicrobial agents. Thus, all drugs are normally derived from aromatic compounds or their structures derived from aromatic compounds. The other example, Taxol, one of the best selling anti-cancer drug of modern time, also belongs to the class of aromatic compound. Taxol, it is one type of cancer drug. ስለዚህ እሱም እንደ አሮማቲክ ኮምፓውንድ ድራይቭድ የተደረገ ነው። ሌላው ስኳናቪር አንቲ ቫይራል ድረግ ነው። አንቲ ኤች አይ ቪ ወይም አንቲ ኤአርቲ ድረግ የምንለው ነው። ወይም ክሌክሲቫን ቱ አንቲ ኤች አይ ቪ ድረግስ ፕሮቲን ኢንሂቢተር ናቸው። ኦልሶ ፖሰስ አሮማቲክ ካራክተር ፖሰስ ያደርጋሉ ባይ ዜር ፋንክሽናል ግሩፕስ ማለት ነው። ለምሳሌ አስፕሪን እንደምታዩት ሪንግ ነው። ስለዚህ እዚህ ጋር ይሄ ቤንዞይን ሪንግ ነው። እዚህም ፎርማሊ ኖት ቤንዞይን በት ቤንዞይን ላይ ሪንግ አለው እዚህም እንደምታዩት ሁሉንም ቤንዞይን ወይም አሮማቲክ ኮምፓውንድ ድራይቭድ ናቸው። ጨርሻለሁ። ቴንኪዩ። መልካም ጊዜ